የውጭ ጋዜጠኛዋ ትላንትና አብራከ ጌታቸው ረዳ ጋር ታየችው ሲትዩ የኢትዮጵያ መንግስት ያሉበትን ቦታ የማያቃቸውን የህወሓት ከፍተኛ አመራሮች አንድ ጋዜጠኛ ከፊንላንድ ተነስቶ አዲስ አበባ ከአዲስ አበባ መቀሌ ከመቀሌ ካሉበት ቦታ ይድረስ ሲሄድ ምን ይሆነ ነው? መንገዱ ለማን የተከፈተ ነው? የኢትዮጵያ መንግስት በሚቆጣጠረው ሀገር ላይ ባሰማራው አጠቃላይ ወታደራዊ እንቅስቃሴ ይሄንን ማግኘት ሳይችል እነሱ ይሄን ያገኙ ያሉት ለምንድን ነው? የት የገቡ የት የወጡ እንደሆነ ቁጭ ብለን ያየናቸው ነው የተባሉ ኃይሎች ከሲቪሎች ጋር ስለሆኑ እንጂ እንቅስቃሴያቸው ያየን ነው የተባሉ ኃይሎች በዚህ ሁኔታ እንደገና ተመልሰው ውጊያ ማድረግ በሚችሉበት ሁኔታ ውስጥ እንዲገኙ ያደረጋቸው ምንድነው? ህወሓቶች ደግሞ በወቅቱ ይናገሩ የነበረው ነገር ታስታውስ ከሆነ ጦርነቱ ባጭር ጊዜ አይቋጭም ወደ በረሃ ወርደን ዝግጅታችን አጠናቀን ተመልሰን እንመጣለን መቀሌን በቅርብ ጊዜ እንቆጣጠራለን ትግራይ ታሸንፋለች የትግራይ ምድር የጥላቶቹ መቀበሪያ ይሆናል የሚለው መፈክራቸው ያሰሙ ነው እስካሁን ድረስ የቆዩት አሁን 8 ወር ሆኖታል ጦርነቱ ጌታቸው ረዳን ማግኘት የቻለች ጋዜጠኛ ለምን ዶክተር ደብረጽዮንን አላገኘችም የሚለው ተያያዥ ጥያቄ ስለሚሆን ማለት ነው ከመንግስት አንጻር አሁን መነሳት ያለበት ሁለት ጥያቄ የሚመስለኝ ሪሊ ህወሓት ሙሉ በሙሉ እንዲደመሰስ ይፈልጋል ወይ የሚል ጥያቄ ተመልሶ እንዲነሳ የሚያደርግ ሁኔታ ውስጥ የገባን ይመስለኛል። የትግራይ ጉዳይ ማንን እየመሰለ ነው? ወዴት እየሄደ ነው የሚለውን ለመመልከት አሁን የትግራይ ጉዳይ የኢትዮጵያ መንግስትና ኢትዮጵያ የምትፈልገው ጉዳይ ሳይሆን ህወሓት በሚፈልገው መንገድ እየሄደ እንደሆነ አመላካች ነገሮች አሉ። የተያዙና የተደመሰሱ የጁንታ አመራሮች አሉ በሚል የሚናፈስ ወሬ ነበር። እስካሁን ግን መንግስት ያለው ነገር የለም። ከዚህ ጋር በተገናኘ ነው ጥያቄውን ማነሰው። መንግስት በትግራይ ጉዳይ ላይ ግልጽ መረጃ መስጠት ያልቻለው ለምንድን ነው? የዛሬ 40 አመት ህወሓት በበረሃ ውስጥ ትግል ሲጀምር በደደቢት ማንፌስቶ ወይም በደደቢት የፍኖት የትግል መርሆ አማራን ጨቋኝ ብሄር ብሎ የመደብና የጭቆናውን ለያይቶ አማራን ዘላለም ወረፍተ ነሰዋለው ብሎ መምጣቱን እናስታውሳለን። በመንግስት በኩል ካለው መረጃ ይልቅ በህወሓት በኩል ያለውን መረጃ የበለጠ እንድናገኝ የተደረገ ነው። ይሄ ለምን ይሆናል ብለ የጠየቀው አሁን ድጋሚ ማንሳቱ ተገቢ ይመስለኛል። በዚህ ጉዳይ ላይ እኛ መረጃ ያገኘን አይደለም እንደ ኢትዮጵያዊ መንግስትን በመረጃ እየሰጠ አይደለም ያሉት። ይሄ ጉዳይ ወዴት ይሄዳል ካልክ ወደ 1981 ዓመተ ምህረት የደርግ ዘመን የትጥቅ ትግል ነው የሚሄደው። አዲስ አበባ ውስጥ ይደለቅ ነበር ያኔ የህወሓት አማራሪ ሆነው ጌታቸው ረዳ ሰቆጣ አካባቢ የአማራ ክልል አካባቢ እንደ ታየና እዛ አካባቢ ነኝ ማለቱን ተከትሎ የአማራ ክልል ሰላምና ደህንነት ቢሮ ኃላፊ ተጠይቀው ነበር አስተያየታቸውን እና ያው የጁንታው አማራሮች ያሉበትን ቦታ ስለማይያውቁት ነው የሚል መልስ ሰጥተዋል። 1983 ስልጣን ላይ ከወጣ በኋላ በአማራ ላይ ያልሆነ ያልተሰራ ግፍና በደል የለም። አሁን አማራ በዚህ ሰዓት ሀገር አልባ ሆኖ በህወሓት ፍኖ ተመር መሰረት የፊንላንድ ወይት ጋዜጠኛ ወጣችው አንድ መረጃ አለ። አንድም ጌታቸው ረዳ ከዓለም አቀፍ ማህበረሰብ ጋር በቀላሉ የሚገናኝበት የሳተላይት ስልክ እንዳለው የገለጸችው አንድ ይመስለኛል። ሁለት ስናይፐር እዛ የያዙ ሰዎችን እንዳየች ይሄን ያስፈጽሙ የነበሩ ሰዎች ደግሞ ፊት ላይ ተቀምጠው እና ታምራ ላይ እና በረከስ ስምኦን እና አዲሱ ለገሰ እና ከነሱ ደግሞ ተከታይ ያለው ትውልድ ደግሞ በደም እንኳን አማራ ይሆን እነዚህ ያልኳቸው ሰዎች እንኳን ቢያንስ በደም ብዙ አማራ ይሆን ትልላቸው። ደብረጽዮን ገብረ ሚካኤል በምን ሁኔታ ላይ እንዳሉ ማንም ማረጋጋት አልቻለም። በኢትዮጵያ መንግስት በኩል በተደጋጋሚ በማህበራዊ ሚዲያም በምንም መረጃዎች ሲወጡ እንደሚገለጽ ይቀጠሮ ይያዛል፣ ነገር ግን ተጨባጭ ነገር አይሰጥ። እሱ ተቀማጭዋል። ትግሉ ወዴት አካባቢ እንዲሆን ይፈልጋሉ? አሁን ከአሁን በኋላ የተራዘመ ጦርነት ቢደረግ እንኳን ህወሓት ወይ ደግሞ ታጣቂዎች ወዴት አካባቢ እንዲሆን ይፈልጋሉ? ትግሉ አማራ ምድር ውስጥ እንዲሆን ይፈልጋሉ። መንግስት ድሉን ስንት ጊዜ ይነጠቃል? መንግስት ያገኘውን ድል እየተነጠቀ ያለው ባያያዝ ስህተት ባያያዝ ችግር ነው። ጀነስትልኝ የኢትዮ ኒውስ ተከታታዮቻችን ነፃ አንደበት የተሰኘው የውይይት ዝግጅታችን አሁን ጀምሯል። በዛሬው ዝግጅታችን የትግራይ ክልልን ሁኔታ እየቃኘን አብረናችሁን ቆያለን። በተለይ ሰሞንኛ የሆኑ ወታደራዊ ጉዳዮችን በውይይታችን የምናነሳ ይሆናል። ከሰሞኑ በርካታ ጉዳዮች ትግራይ አካባቢ እየተከናወኑ ስለመሆናቸው
ከመረበኛ የማህበራዊ ሚዲያ ዚም ዘም ከመታየው በዘለለ በዋና ዓለም አቀፍ ሚዲያዎችም አንዳንድ ዘገቦች እየወጡ ይገኛሉ። እኒህንና ተዛማጅ ጉዳዮችን እያነሳን ውይይት እናደርጋለን። እንደተለመደው ለውይይቱ ባልደረባዬ በለጠ ካሳ ዝግጅቱን አጠናቆ እዚህ አብሮኛል። እስከ ውይይት ፍጻሜያችን አብራችሁን እንድትቆዩ በአክብሮት ጋብዛለሁ። በለጠ ቀደም ብዬ እንደተቀስኩትኝ ትግራይ ክልል አካባቢ ሰሞንኛ ጉዳዮች ትኩረት የሚሹ ይመስለኛል። በርካታ ጉዳዮች እየተስተዋሉ ነው። በተለይ ወታደራዊ እንቅስቃሴዎችን በተመለከተ የህወሓት ከፍተኛ አመራሮችን ያገኙ ጋዜጠኞች የውጭ ጋዜጠኞችም በመስልና በዘገቦቻቸው ተካተው አስተውለናልና መንግስት እስካሁን የሚፈልጉ አመራሮችን በቁጥጥር ስር እንዳላዋለ የሚፈልጉ ሰዎችም እንደሆኑ የምናውቃቸው ሰዎች በዘገባ በዚህ መልኩ በጋዜጠኞች ቃለ ምልልስ ተደርጎላቸው አስተውለናልና ይህና ሰሞንኛ ሌሎች ጉዳዮች ካሉ መረጃዎችን በማካፈል እንጀምር ነው ሩይታችን እንገባለን። በለጠ መልካም በላይ እንግዲህ አንተም እንዳልከው እንግዲህ ሰሞኑን በየትግራይ አካባቢ እንደገና ተኩሳቱ ያገረሽ መጥቷል። ከወትሮ በተለየ ሁኔታ ትኩረትን እየሳበ መጥቷል። በአጠቃላይ ትግራይ ውስጥ እየተካሄደ ያለው ጉዳይ ምን ይመስላል የሚለውን እንግዲህ ስንመለከት አሁንም ጦርነት እንዳለ መረጃዎች ያሳያሉ። በተለይ በየህዋት አፈቀላጤዎች የሚያሰራጫቸው መረጃዎች አሉ። ዓለም አቀፍ የጋዜጠኞች ቡድን በየተሻው ውስጥ የገቡ የህዋት ከፍተኛ አመራሮችን አግኝተው ሰፋ ያለ ዝርዝር ዘገባ ሰርተዋል። ፎቶግራፍ እየለጠፉ ነው። እንግዲህ ሰባዊ አገልግሎትና አቅርቦት ላይም ያው መንግስት በሁኔታዎች እየሰራው ነው ቢልም አገልግሎቱ አሁንም በሚፈልገው ልክ እየተሰራጨ እንዳልሆነ ተሰምቷል። ከዚህ ጋር በተያያዘ በዚህ በሰባዊ አገልግሎት ላይ የተሰማሩ የእርዳታ ሰራተኞች በህወሓት መገደላቸውን ያው ባሳለፍነው ሳምንት መጨረሻ መንግስት ገልጿል። እንደገና በአንጻሩ የህወሓት አፈቀላጤዎች እነዚህ የእርዳታ ሰራተኞች በመንግስት ተገደሉ የሚል ሙግቱ ሲገቡ እንመለከታለን። እንግዲህ ባለፈው ሳምንት ውይይታችን በደንብ አንክሮ ሰተን የተወያየንበት ምንድን ነው? አሁንም የትግራይ ጊዜያዊ አስተዳደር ይፈተሽ ከሚለው ጋር የተያያዙ መረጃዎች እየወጡ ነው። እንግዲህ የህወሓትን መረጃ በተደጋጋሚ በማውጣት የሚታወቁ ግለሰቦች እንደናሪያ ተስፋ ማርያም ያሉ ሰዎች አሁንም የትግራይ ጤና ቢሮ ኃላፊና የትግራይ ክልል የእርሻ ቢሮ ኃላፊው ከመቀሌ መሀል ከተማ ውስጥ ከሚገኝ ሆስፒታል የመድኃኒት ክምችትን በመኪኖች ነው ወደ በረሃ ወርደው የህወሓትን ታጣቂዎች እንደተቀላቀሉ አሳውቀዋል። እዛው ጎን ለጎንም እንግዲህ ምናልባት የተወሰነ ጊዜ ቢሆንም የትግራይ ክልል ፖሊስ ውስጥ በተለይ የመቀሌ ዞን ተብሎ የሚጠራው ውስጥ ያሉ የፖሊስ አባላትም ወደ ታጣቂ ቡድኑ ሂደው እንደተቀላቀሉ ተሰምቷል። ይህንን ስትመለከተው እንግዲህ ሲቪል አስተዳደሩ ግማሹ እየተናደ መሆኑን ትመለከታለህ። እንግዲህ እነዚህ ናቸው አጠቃላይ በመረጃ ደረጃ ያሉት ሰሞነኛ ሁነቶች በትግራይ ደረጃ። መልካም በለጠ፣ ጥሩ ያነሳቸው ነጥቦች እንዳሉ ሆኖ ተዛማጅ ከዚሁ ጉዳይ ጋር በተገናኘ ሰሞነኛ ሁኔታውን ምን አይነት ሁኔታ ላይ ነው ያለው የሚለውን በትንሹም ሊጠቁም የሚችለው ተመልሶ ከመቀሌና ዙሪያው አካባቢ ውጪ በርካታ አካባቢዎች ትግራይ አካባቢ የስልክና የኢንተርኔት አገልግሎት መቋረጡን እንደዚሁ ዓለም አቀፍ ጋዜጠኞች መረጃ እንደደረሳቸው የጻፉትን እኔም አንብቤ ያለው እንዲሁ አገልግሎት መቋረጡ ከመቀሌ ውጪ ያለው አካባቢ በምን የጸጥታ ሁኔታ ላይ እንዳለ ፍንጭ የሚሰጥ ይመስለኛል። ጥያቄው ከዚህ ጋር ተገናኝቶ ወደ አንተ ማመጣው ባለፈውም የመከላከያ ሚኒስትር ያነሰው አንድ ጥሩ ነጥብ ያለ ይመስለኛል። ምርጫውን ተከትሎ የሰራዊት አባላትን ማንቀሳቀስ አስፈላጊ ሆኖ ስለነበረ ከትግራይ የወጣ የመከላከያ ሰራዊትን አጋጣሚ በመጠቀም አንዳንድ ቦታዎች ላይ ችግሮች መኖራቸውን ራሱ መከላከያ አልካደም። ነገርየው ግን ከዛም የከፋ ይመስላል። አንዳንድ ወታደራዊ ጉዳዮች ሰሞንኛ ሰቆጣ አካባቢ የነበረውን እየተከታተልኩ እንደነበረ ተስፋ አድርጋለሁ። እዛ አካባቢ የተያዙና የተደመሰሱ የጁንታው አመራሮች አሉ በሚል የሚናፈስ ወሬ ነበር። እስካሁን ግን መንግስት ያለው ነገር የለም። ከዚህ ጋር በተገናኘ ነው ጥያቄውን ማነሰው። መንግስት በትግራይ ጉዳይ ላይ ግልጽ መረጃ መስጠት ያልቻለው ለምንድን ነው? እንዲህ አይነት ብዙ ውዥንብር በተፈጠረባቸው አጋጣሚዎች እንኳን በፍጥነት ወደ
ሚኒስትሪም ሚዲያ አትሊስት በመንግስት ይዞታ ስር ወዳሉ ሚዲያዎች መጥቶ መረጃውን ለህዝብ ማድረስ ያልቻለው ለምንድነው አካባቢው ላይ የሆነ ያለው ነገር የሚያመለክተው በለጠ? መልካም በላይ እንግዲህ እሱን አሁን የጠየቀኝን ጥያቄ ለመመለስ የትግራይ ጉዳይ ማንን እየመሰለ ነው ወዴት እየሄደ ነው የሚለውን ለመመልከት አሁን የትግራይ ጉዳይ የኢትዮጵያ መንግስትና ኢትዮጵያ በሚፈልገው ጉዳይ ሳይሆን ህወሓት በሚፈልገው መንገድ እየሄደ እንደሆነ አመላካች ነገሮች አሉ። ህወሓቶቹ ይሄን ጉዳይ የተራዘመ ጦርነት እንዲኖር ይፈልጉ ነበር። ዓለም አቀፍ ማህበረሰቡ አቴንሽኑን ደግሞ ትኩረት እንዲሰጣቸው ይፈልጉ ነበር። ዓለም አቀፍ ተቋማትን በርዳታም በሚዲያም በሌላ መንገድ የሚገቡ ተቋማት መረጃ ይወጡ ለዓለም አቀፍ ማህበረሰብ እንዲያደርሱላቸው ይፈልጉ ነበር። የዲፕሎማቲክ ጫናው በኢትዮጵያ መንግስት ላይ እንዲበረታ ይፈልጉ ነበር። እነሱ ደግሞ ወታደራዊ ድሎቻችን ትላንትና ደርግን አሸንፈንበት የመጣ ነው ወታደራዊ ኃይላችን አሁን ማለም የሚያውቀው ነው እሱም ባጭር ጊዜ እንደግመዋለን ይያሉ ይዝቱባቸው ከነበሩ ነገሮች መካከል እስካሁን አንዱም ነገር የጎደለባቸው አይመስልም። ስለዚህ የትግራይ ጉዳይ ህወሓት በሚፈልገው መንገድ እየሄደ ነው ለመናገር ይቻላል። አሁን የምትመለከተው እሱ ነው። የኢትዮጵያ መንግስት የትግራይ ወይ ደግሞ መልስ የህግ ማስከበር ዘመቻውን በሶስት ሳምንት አጠናቆ ህዳር 19 ቀን እንደምታስታውሰው መቀሌን በተቆጣጠረበት ጊዜ በጠቅላይ ሚኒስትሩ በኩል የተገለጸውን እና መከላከያ ሚኒስትር የሰጠውን መግለጫ ታስታውሳለህ። ጦርነቱ ተጠናቋል። የአንዳንድ የጁንታው ቅሬቶች ወደ በረሃ ሸፍተዋል። እነሱን የመልቀም ስራዎች በቅርብ ቀን ይሰራሉ። እሱን ኦፕሬሽን አጠናቀን አካባቢውን ሙሉ በሙሉ ሰላሙን እንመልሳለን እናጸደዋለን ነበር ሲባል ነበር። አሁን ያለ ነው ሰኔ 21 ቀን ነው። እስካሁን የሆነው ነገር የትኛው ነው? ህወሓቶቹ ደግሞ በወቅቱ ይናገሩ የነበረውን ነገር ታስታውስ ከሆነ ጦርነቱ በአጭር ጊዜ አይቋጭም፣ ወደ በረሃ ወርደን ዝግጅታችን አጠናቀን ተመልሰን እንመጣለን፣ መቀሌን በቅርብ ጊዜ እንቆጣጠራለን፣ ትግራይ ታሸንፋለች፣ የትግራይ ምድር የጥላቶቹ መቀበሪያ ይሆናል የሚለው መፈክራቸውን እያሰሙ ነው እስካሁን ድረስ የቆዩት። አሁን 8 ወር ሆኗል ጦርነቱ። ስለዚህ በዚህ ጉዳይ ላይ እኛ መረጃ እያገኘን አይደለም፣ እንደ ኢትዮጵያዊ መንግስትም በመረጃ እየሰጠ አይደለም ያሉት። ይሄ ጉዳይ ወዴት ይሄዳል ካልክ ወደ 1981 ዓመተ ምህረት የደርግ ዘመን የትጥቅ ትግል ነው የሚሄደው። አዲስ አበባ ውስጥ ይደለቅ ነበር። ያኔ የመንግስቱ ኃይለ ማርያምና የኢሰፓ ኮሚቴዎች ይደልቁ ነበር። በእያንዳንዱ ወታደሩ ውስጥ ግን የሚከናወነውን እና በናቅፋ ተራሮችም ሆነ በኤርትራ በረሃ በደደቢት በረሃም ይሆን የነበረውን ነገር የመሀል ሀገር ሰው አያውቅም። በኋላ ግን እዚህ አፍንጫችን ስር ድረስ መጥተው ሰላ ድንጋይ ሲያዝ ነው መንግስቱ ኃይለ ማርያም መጨረሻ የእምነት ቃሉን ይሰጥ። እንደዛ ያሉ ነገሮች እንዳይደገሙ ያለም ድርቁ ስላልሆነ በተደጋጋሚ እኛም እንደ ሚዲያ እንኳን ህዝቡ መረጃ የማግኘት መብቱ መንግስት መረጃ የመስጠት ግዴታው እንድወጣ እየተወተ ነበር። ከዚህ ጎን ለጎን የዲፕሎማሲ ብልጫ መንግስት እንዴት ተወሰደበት የሚለውን በተደጋጋሚ ተናግረናል። አሁንም እየሆነ ያለው ይሄ ነው። አሁን አንድ ነገር ይሆናል እዛ ትግራይ ውስጥ ባሉት መንገድ የህወሓት አፈቀላጤዎችና የህወሓት ዲፕሎማትና ሰባዊ መብት ደጋፊዎች ጉዳዩን ባሉታዊ መንገድ ካስተጋቡት በኋላ አሁን የኢትዮጵያ መንግስት ምን እያደረገ ነው ያለው? ለዛ ምላሽ እየሰጠ ነው ያለው። አሁንም ትግራይ ውስጥ እየሆነ ስላለው ነገር ከመንግስት መረጃ ማግኘት አልተቻለም። ስለዚህ ከየት ነው መረጃ እየተገኘ ያለው? ከተባራሪ አካላትና የህወሓት አፈቀላጤዎች የሚሉትን በዛ ልክ እየተተረጎመ ነው መረጃ ሰው እያገኘ ያለው። ስለዚህ አሁን መንግስት መረጃ መስጠት ያልፈለገው ለምንድን ነው? እሱም መልሱም መንግስት ነው ሊመልሰው የሚገባው። ምናልባት የከፋ ነገር እንኳን ቢኖር መንግስት መረጃ መስጠት አለበት። ምናልባት ወታደራዊ እንዳልከው ወታደራዊ ሚስጥሮች ካልሆኑ በስተቀር ሌላውን በተመለከተ ልክ መጀመሪያ የህግ ማስከበር እርምጃው ተጀመረ በተባለበት ወቅት ይደረግ እንደነበረው ወታደራዊ አዛዦችም ጭምር በተለያዩ የመንግስት ሚዲያዎች መረጃዎችን ይሰጡ እንደነበረው ከዛው ከቦታውም ይሆነው አንዳንድ ጊዜ ደግሞ ወደ ከተማም ሲመለሱ ይሰጡ እንደነበረው አሁንም በዛ ደረጃ በዛ ድግግሞሽ እንኳን ባይሆን መርበኛ ቀን ተቆርጦለትም ሊሆን ይችላል እንዳስፈልጊነቱ እንደ ሁኔታዎችም ግጭቶች ሲፈጠሩ ሊሆን ይችላል መረጃ መስጠት በጣም አስፈልጊ እንደሆነ እኔም የምስማማበት ነው። በለጠ ባለፈውም እንደዚሁ እኔም በግል እንዳልከው ያንተን ኮት አደርጋለሁ በግል እኔም ራሱ አሁን በመንግስት በኩል ካለው መረጃ ይልቅ በህዋት በኩል ያለውን መረጃ የበለጠ እንድናገኝ እየተደረገ ነው። ይሄ ለምን ይሆናል ብለ የጠየቀው አሁን ድጋሚ ማንሳቱ ተገቢ ይመስለኛል። ተያይዞ ሊነሳ የሚችለው የአማራ
ልዩ ኃይል ሚናና አጠቃላይ የአማራ ፖለቲካ ኢሊቱ በዚህ ጉዳይ ላይ ያለው ተሳትፎ ወይም ደግሞ ያለው ሚና ምንድነው የሚለው መታየት ያለበት ይመስለኛል። በጣም ኢሚዲየት የሆነ ግልጽ ስጋትም ከህዋት የተደቀነበት ስለሆነ ይታወቃል። ከጅምሩ ጀምሮ የህዋት መሰረታዊ የሆነ የፖለቲካ ፍላጎቱ አማራን በተመለከተ ምን እንደሆነ ስለሚታወቅ ማለት ነውና አሁን ባለው ሁኔታ ልክ በፌደራል መንግስት እንዳለው ሁሉ በአማራ ክልላዊ መንግስትም እንደዚሁ የመረጃ ክፍተቶች ያሉ ይመስለኛል። መረጃ ሲሰጣ እናስተውልም ምናልባት አለ ከተባለ እንኳን የህዋት አማራሪ ሆኖ ጌታቸው ረዳ ሰቆጣ አካባቢ የአማራ ክልል አካባቢ እንደታየና እዛ አካባቢ ነኝ ማለቱን ተከትሎ የአማራ ክልል ሰላምና ደህንነት ቢሮ ኃላፊ ተጠይቀው ነበር አስተያየታቸውን እና ያው የጁንታው አማራሮች ያሉበትን ቦታ ስለማይወቁት ነው የሚል መልስ ሰጥተዋል። እንግዲህ በቂ ነው ወይ አይደለም ወይ የሚለው እንዳለ ሆኖ እዛ አካባቢ ያለውም የክልሉ መንግስት ሚና ምንድነው የሚታይህ ምንስ ነው በተጨባጭ አሁን ካለው የህዋት ወቅታዊ እንቅስቃሴ አንፃር በክልሉ በኩል ምን ሊደረግ ይችላል? አጓራባች ከመሆኑ ቀደም ብዬ እንዳነሳሁት በፖለቲካ መስመርም ህዋት ከሚከተለው አማራን የተመለከተ የፖለቲካ መስመር አንፃር ምንድነው ሊደረግ የሚችለው? ምንድነው እየተከናወነ ያለው? ምን ይታያል? በለጠ ዘካ መልካም ጥሩ ጥያቄ አንስተሃል። በለ እንግዲህ ህዋትን በባህሪው ከዛሬ 40 አመት በፊት እንመልከተው። የዛሬ 40 አመት ህዋት በበረሃ ውስጥ ትግል ሲጀምር በደደቢት ማንፌስቶ ወይም በደደቢት የፍኖት የትግል መርሁ አማራን ጨቋኝ ብሄር ብሎ የመደብና የጭቆናውን ለያይቶ አማራን ዘላለማዊ ረፍት ነሰዋለሁ ብሎ መምጣቱን እናስታውሳለን። እሱን መሰረት አድርጎ 1983 ስልጣን ላይ ከወጣ በኋላ በአማራ ላይ ያልሆነ ያልተሰራ ግፍና በደል የለም። አሁን አማራ በዚህ ሰዓት ሀገር አልባ የሆነው በህዋት ፍኖተ መርህ መሰረት ነው። ይሄ ሲሆን ብዙ ኢትዮጵያ ውስጥ ጉልበት ይዞ ለመሰንበት ወይ ደግሞ ኢትዮጵያን ማዕከላዊ መንግስት ተቆጣጥሮ ለመሰንበት ህዋት የተጠቀመበት እንደ ባዕደን አይነት በአማራ ስም የተደራጁ ድርጅቶች ነው የተጠቀመባቸው። በርካታ የባዕደን ሰዎች በወቅቱ ህዋት አማራን ለማጥፋት ነው የተነሳው የትግል ፍኖተ መርሁ ላይ እንደዚህ ብሎ ጽፏል። በግዝ ባንቀጽ ሲነገር የሚሰሙ ሰዎች አልሆኑ እየገባቸውም አልነበረም። ግን በውጤት የሚታየው እሱ ነው። እነ ታምራት ላይ ነው ሄደው በወቅቱ ሶማሌ ውስጥ ያደርጉት የነበረው እንቅስቃሴ ያንን ተከትሎ በአሩሲም ያደርጉት ያለውን በዛው ልታነሱት ይችላል ነገር ላይ ያያይዘ በአሩሲ በሐረር ወዳውኑ በወለጋ የሆነውን ነገር እናስተውሳለን። አማራ ያለ ደራሽ ያለ ተከላካይ እንዴት እንዲጠቃ እንደነበር ይሄ የሆነው እንግዲህ ህዋት ይከተለ በነበረው ማለት ነው። ይሄን ያስፈጽሙ የነበሩ ሰዎች ደግሞ ፊት ላይ ተቀምጠው እነ ታምራት ላይኔ እነ በረከት ስምኦን እነ አዲሱ ለገሰ እና ከነሱ ደግሞ ተከታይ ያለው ትውልድ ደግሞ በደም እንኳን አማራ ይሆን እነዚህ ያልኳቸው ሰዎች እንኳን ቢያንስ በደም ብዙ አማራ ይሆን እንደሌላቸው ይሄንን ሲያስፈጽሙ የቆዩ ሰዎች ህዋት በፈጸመው በደል በህዝባዊ ቁጣ ከተባረረ በኋላ የገባበትን ጉዳይ መከታተል ነበረባቸው እንደ አማራዎች። አሁን ህዋት እንትኑን ቀይሯል። ቃል በቃል አሁን ስም እየጠራ መናገር ጀምሯል። ትላንት በብሔር ነበር የሚለው ዛሬ የአማራ ኤሊት ጋር ሂሳብ አወራርዳለሁ እያለ ነው። ይህንን ጌታቸው ረዳ ሲናገር ሰምተዋል። ጀነራል ጻድቃ ይህንን ሲናገር ሰምተዋል። ከአማራ ጋር ነው ሂሳብ እናወራርደው እያሉ እየሆነ ያለው እሱ ነው። የስሜን ህዝብ በተማረከበት ጊዜ በአማራ ተወላጆች ላይ ተለይቶ የተፈጸሙ ጥቃቶች አሉ። ጊዜው ስላልደረሰ ስላልወጣ ሊሆን ይችላል። የሚመለከተው አካል ያወጣዋል። እኛ ግን በተባራሪ እንደ ሚዲያ የደረሱ መረጃዎች አሉ። አሁንም በአጋጣሚ ከእጁ የገቡ የአማራ ተወላጆች ካሉ ህዋት ምን እያደረገ እንደሆነና ሌሎችም በምን መንገድ እየያዛቸው ነው የብሔር ብሔረሰቦችና የአማራ ትግል ተብሎ ትግሉ እንደ ሁለት የተከፈለ መሆኑን አሁን ሁላ መረጃዎች እንደዛ ነው የሚያመላክቱት። አሁን የአማራውን ጋር ሂሳብ እናወራርዳለን ተብሎ ዛቻ እየተፈጸመ ከዛም ከዚህም በተለይ ደግሞ የመልካም ምድር አቀማመጡ ስትመለከት አሁን የህዋት ታጣቂዎች የሚባሉት ያሉበት አካባቢ ባመዛኙ ያበርገሌ ተብሎ የሚጠራው አካባቢ ትግሉ ወዴት አካባቢ እንዲሆን ይፈልጋሉ? አሁን ከአሁን በኋላ የተራዘመ ጦርነት ቢደረግ እንኳ ህዋት ወይም ደግሞ ታጣቂዎቹ የት አካባቢ እንዲሆን ይፈልጋሉ? ትግሉ አማራ ምድር ውስጥ እንዲሆን ይፈልጋሉ። ይሄ አመላካች ነው። ድሮ አመች ነው ያሉትን ቦታ ደደቢትን አልሄዱበትም። በእርግጥ ገፊ ምክንያቶች ሊኖሩ ይችላሉ። ወደ ወልቃይት በኩል ያለው የተጠናከረ
እንተስካሴ በዛው በኩል ከኤርትራ ያለው ቅርበት እነሱ እንደሌላ አማላካች ቢሆንም ግን በባህሪያቸው ግን ትግሉን አማራ ምድር ውስጥ ማድረግ ይፈልጋሉ። አሁን እሱ መጠጋጋት ነው እናመለከተው። አሁን ከሰቆጣ በቅርብ ርቀት ነው አጠቃላይ የጁን ተወታጣቂ እንተስካሴ ያለ እየተባለ ያለው። ከኮረን ከተማ ነው ወጣ ገባ የሚባል በማይጫው ተራቦች ስር ነው የሆነ ያለው። እነዚህ ቦታዎች ተመለከታቸው በመዛኑ የአማራ ክልል አጎራባች ወይንም ደግሞ የኩታገጠ መሬቶች ናቸው። ይሄ ነው የሆነ ያለው። አሁን ህዋት ዛቻ እየፈጸመ ያለው በአማራው ላይ ነው። ጠቅላይ ሚኒስትሩ ዶክተር አብይ አህመድ ስማቸውን ጠርተው በመዛኑ ሲናገሩ አትሰማም በፕሮፖጋንዳቸው። አሁንም ይሄንን ከመቀሌ የሚያባራቸው ሆነ ካራት ኪሎ ያባራቸው አማራ እንደሆነ ነው ይያሉ ያሉት። ለሱ ሂሳብና ወራዳለ ነው ይያሉ ያሉትና ይሄንን የነሱ ዛቻ ተሰምቶ ግን አጠቃላይ ግን በዛ ልክ ዝግጅት ሲደረግን አሁን አትመለከተም። አሁን ቀደም እንዳልከው የአማራ ክልል ፖሊስ ኮሚሽነር ጌታቸው ረዳ እንኳን አማራ ክልል ትግራይ ውስጥ የሚቆምበት መሬት የለውም። ይሄ ንግግር ምናልባት ቆይ ውሎ አድሮ ዋጋ ሊያስከፍል ይችላል። ይሄን በሌላ አይን ማየት ያስፈልጋል። 2 ሚሊዮን ሆነ 3 ሚሊዮን የሚሆነው የትግራይ ህዝብ ህወሓትን ባይደብቀው ኑሮ ማንጎሻሽው ነገር ህወሓትን በዛ ጉልበት በሁለት ሳምንት ከመቀሌ ማባረር የተቻለና ያን ያክል ወታደራዊ ብልጫ ወስዶ እንግዲህ ባካላይ ተዋላንት 200 ኪሎ ሜትር የሚሆነውን የወልቃይት የሁመራና የዳንሻ የጠገዴ መሬት በፋኖና በትንሽ ወታደራዊ ድጋፍ ነው ማባረር የተቻለው። በዛ ፍጥነት የተሸነፈን ኃይል የትግራይ ህዝብ አይደብቀው ኑሮ ዛካቢ ቁርኝት ባይኖር ኑሮ እስካሁን ጊዜ ወስዶ 8 ወር መቋቋም ይችላል። አካባቢ ተቋዋል የምግብ የሌላ የፍሳፍስ አቅርቦት ባይደረግ ኑሮ መቆየት ይችላል ወይ? እና ይሄን ንግግር ማንን ያዘናጋል? ትግራይ ክልልም መቆሚያ የለውም የሚለው ትግራይ ክልል መቆሚያ ሳይሆን አስተማማኝ ቦታ እንዳላቸው ነው ታየው። የውጭ ጋዜጠኛዋ ትላንትና አብራ ከጌታቸው ረዳ ጋር ታየችው ሲቲዩ የኢትዮጵያ መንግስት ያሉበትን ቦታ የማያቃቸውን የህወሓት ከፍተኛ አመራሮች አንድ ጋዜጠኛ ከፊንላንድ ተነስቶ አዲስ አበባ ከአዲስ አበባ መቀሌ ከመቀሌ ካሉበት ቦታ ይድረስ ሲሄድ ምን ይሆነ ነው? መንገዱ ለማን የተከፈተ ነው? የኢትዮጵያ መንግስት በሚቆጣጠረው ሀገር ላይ ባሰማራው አጠቃላይ ወታደራዊ እንቅስቃሴ ይሄንን ማግኘት ሳይችል እነሱ ይሄን ያገኙ ያሉት ለምንድን ነው? ይሄንን ስትመለከተው አሁንም የአማራው ኤሊት የአማራ የፖለቲካ ኃይል እና በአማራ አጠቃላይ ህዝባዊ እንቅስቃሴ ውስጥ ሚና አለን የሚሉ አካላት ያሁኑ ጊዜ ከትላንቱ የተለየ መሆኑን በደንብ ሊገነዘቡት ይገባል። ይሄ ግንዛቤ ተወስዶም ለዚህ ውልክ ዝግጅት ካልተደረገ ለዚህ ውልክ አሁን ህዋት ሂሳብና ወራዳለን እያለ እየዛተ በዚህ ልክ አሁንም ወታደራዊ ድሎችን የሚያገኝ ከሆነ አጣው ለማን ነው የሚለው በተለየ ሁኔታ ማየት ያስፈልጋል። ይሄን የኢትዮጵያ የሀገር ውስጥ የፖለቲካ ኃይል አሰላለፍ ስናወራ በተደጋጋሚ አውርተናል። ይሄን ደግሞ ለመናገር ያክል የኦሮሞ ብሔርተኞች ህወሓት የስጋት ምንጫቸው አይደለም። ምናልባት አዲስ አበባ 4 ኪሎ በሚኖረው የስልጣን ሽኩቻ ካልሆነ በስተቀር በምንም ጉዳይ ስጋታቸው ሊሆን አይችልም። እንደውም ስትራቴጂካሊ አጋራቸው ነው። የትግራይ ብሔርተኝነትም ሆነ የኦሮሞ ብሔርተኝነት በጋራ ቢስማማበት ጉዳይ ምንድነው? ጨቋኝ የሚለውን የአማራን ኃይል በማዳከም ላይ ነው የሚስማሙት። በዚህ ላይ የሚስማሙ ኃይሎች አሁን ተጨካክ ነው። በዚህ ልክ እስከ በዛ ልክ እነዛ የጁንታ በእነሱ አጠራር ወይም ደግሞ የህወሓት ታጣቂዎች እንዲጠፉ እስከም ድረስ ይፈልጋሉ። ይሄንን ጉዳይስ በሚዛንነት ይዘው የአማራን የፖለቲካ ሚዛን ሚዛኑን ለማስጠበቅ ለምን ያክል ጊዜ ይጠቀሙበታል? ይሄ በደንብ ፖለቲካዊ ትንታኔ ሰርቶ በሊታይ ይገባዋል። ዝም ብሎ እንደተላንቱ ሆሆሆ ብቻ አይደለም። ለምንድን ነው የሀገሪቱ ጄኔራሎች ኦሮሞዎቹ ነው? የሀገሪቱ ጠቅላይ ሚኒስትር ኦሮሞ ሆኖ የህወሓት የፕሮፖጋንዳ ክፍል አሁንም አህዳዊና አማራ እያለ እየጠራ ከአማራ ጋር ነው ሂሳብ እናወራደው እያለ አማራ በየትኛውም የፌደራል መንግስት ይሄ ነው የሚባል ሚና በሌለበት ሁኔታ በወታደራዊ መዋቅር ውስጥ ጉልህ ቦታ በሌለበት ሁኔታ ለምንድን ነው ስም እየጠራ የሚናገረው? ለምንድን ነው ትልልቆቹ ጄኔራሎች እነሱን ጠርቶ መናገር ያልቻለው? ይሄ የሚያሳይ ነገር አለ። የትላንት ተሞክሮን ተመልሰን እንመጣለን። ብሔር ብሔረሰቦች ጋር አይደለም ጥላታችን። ብሔር ብሔረሰቦችን ትላንትም እኛን ነጻ ያወጣናችሁ ዛሬም እንመጣለን። ወዳጆች ናችሁ፣ ጠብቁን የሚል መልከታ ነው። ከዚህ በተለየ ሁኔታ አማራው ፖለቲካውን በደንብ ሊያይ ይገባል የሚል ሐሳብ አለኝ።
መልካም በለጠ የ እንግዲህ የሚዲያ ጉዳይ ላይ አሁን መልሽ ሚዲያና ዲፕሎማሲ ሌላ መጣው ነው እንዳልከው መንግስትም እንደገለጸው ባጭር ጊዜ ውስጥ መቀሌን መቆጣጠር ተችሎ እንደነበር مناሳውሶ ነው ከዛ በኋላ ግን ውጊዎቹ በተለያዩ ስልቶች ቀጥለው ነበር ያው የሚታወቅ ስለሆነ በሀገር ቤትም በውጭም ያለው የትግራይ ኤሊት ያደረገው እንቅስቃሴ በኢትዮጵያ መንግስት በኩል የነበረው መፋዘዝ ተዳምሮ ሁልጊዜም ዜና ሆኖ ቆይቷል። ነገሮችን እንዴት መጠቀም እንዳለባቸው በአግባቡ እየተጠቀሙ እንዴት እንደመጡ አሁን ቀደም ተከተለው ወይም ክሮኖሎጂካል የሆነ ነገር ብናስቀምጥ እንዴት ኢፌክቲቭሊ እየሰሩ እንደነበረ ለብዙ ሰው ባንክሮ ለሚከታተል ሰው ግልጽ ነበር። ጉዳታቸውን እንዴት አግነነው ዓለም አቀፍ ማህበረሰቡ እንዲያቸው እንደሚፈልጉ አንዳንዴ ደግሞ በኪሳራቸው ላይ ጉዳት የሚደርስባቸው ሲሆን እንዴት መያዝ እንደሚችሉ በተደጋጋሚ ያየነው ይመስለኛል። አሁን ደብረጽዮን ገብረሚካኤል በምን ሁኔታ ላይ እንዳሉ ማንም ማረጋጋት አልቻለም። በኢትዮጵያ መንግስት በኩል በተደጋጋሚ በማህበራዊ ሚዲያም በምንም መረጃዎች ሲወጡ እንደሚገለጽ ይቀጠሮ ይያዛል ነገር ግን ተጨባጭ ነገር አይሰጥ። እሱ ተቀማጭዋል። አሁን ባለው ሁኔታ ዓለም አቀፍ ሚዲያዎችም እንደምታዩ የድርጅቱን መሪ ማግኘት አልቻሉም ወይም ደግሞ የድርጅቱ መሪ እንዲገኙ አልተፈልግም ወይም ደግሞ በምን ሁኔታ ላይ እንዳሉ አይታወቅም በህይወትም ላይ ኖሩ ይችላሉ። ይሄን ግን የኢትዮጵያ መንግስት ግልጽ ነገር ማድረግ ያስፈልገው ነበር። ምናልባት በምስል ያላየናቸው ይመስለኛል እሳቸውን እስካሁን እንግዲህ ጌታቸው ረዳን ማግኘት የቻለች ጋዜጠኛ ለምን ዶክተር ደብረጽዮንን አላገኘችም የሚለውም ተያይዝ ጥያቄ ስለሚሆን ማለት ነው። ከመንግስት አንጻር አሁን መነሳት ያለበት ሁለት ጥያቄ የሚመስለኝ ሪሊ ህወሓት ሙሉ በሙሉ እንዲደመሰስ ይፈልጋል ወይ የሚል ጥያቄ ተመልሶ እንዲነሳ የሚያደርግ ሁኔታ ውስጥ የገባን ይመስለኛል። ለምንድን ነው በዛ ሁኔታ የት የገቡ የት የወጡ እንደሆነ ቁጭ ብለን ያየናቸው ነው የተባሉ ኃይሎች ከሲቪሎች ጋር ስለሆኑ እንጂ እንቅስቃሴያቸውን ያየን ነው የተባሉ ኃይሎች በዚህ ሁኔታ እንደገና ተመልሰው ውጊያ ማድረግ በሚችሉበት ሁኔታ ውስጥ እንዲገኙ ያደረጋቸው ምንድነው? ምናልባት እቺ የፊንላንድ ጋዜጠኛ ወጣችው አንድ መረጃ አለ። አንድም ጌታቸው ረዳ ከዓለም አቀፍ ማህበረሰብ ጋር በቀላሉ የሚገናኝበት የሳተላይት ስልክ እንዳለው የገለጸችው አንድ ይመስለኛል። ሁለት ስናይፐር እዛ የያዙ ሰዎችን እንዳየች ተጋድሟል ስናይፐር ምናምን ምትልበት ገለጻ አለ። እስከ ስናይፐር ድረስ ይታጠቁ ስለመሆናቸው የትግራይ ወጣት በገፍ እየተቀላቀለ ነው እንዳሏት እና ጦርነቱ ይተናቀቃል በቅርብ ነው የሚተናቀቀው በእኛ አሸናፊነት ይሆናል እንዳላት እንዲሁም ደግሞ የሚታገሉት የትግራይ ህዝብን ሉዓላዊነት ለማረጋገጥ እንደሆነ እነዚህ በጣም በእያንዳንዳቸው ተተንትኖ መታየት ያለባቸው ይመስለኛል። ይህን ሁሉ መናገር የሚችሉ አመራሮች አሉ። በአንጻሩ የኢትዮጵያ መንግስት ተሰጥ ብሏል መልሼ ማምጣት የምችለው ወደ መፍትሄው እንድትመጣ ነው። እንግዲህ ችግሮችን ቅድም አነሳቸው በሚዲያና በዲፕሎማሲ መሬት ላይ ያለውን ውጊያ ወይም ደግሞ በመንግስት እንደተገለጸው የተገኘውን ድል ማስተበቅ ያልተቻለውና አሁን ተመልሶ በዚህ ሁኔታ ውስጥ እንዲገኝ ያደረገው ማን ነው? ከዚህ ለመውጣትስ ምን መደረግ አለበት? እንደመውጫስ ሆነን ይወለደ አው እንዳልኩ ነው እንግዲህ በላይ መንግስት ድሉን ስንት ጊዜ ይነጠቃል? መንግስት ያገኘውን ድል እየተነጠቀ ያለው ባያያዝ ስህተት ባያያዝ ችግር ነው። ይሄን በተደጋጋሚ ተናግረናል። በሁለት ሳምንት ያጠናቀቀውን ጦርነት የስምንት ወራት የዲፕሎማሲ ጫና ሲደረግበት በየዲፕሎማሲው መንገድ ደግሞ የዲፕሎማቲክ ኮሚኒቲው እና የዲፕሎማቲክ ተቋማት በማን እንደተያዙ መንግስት እንኳን ያውቃል። ከነ ዶክተር ቴዎድሮስ አድሃኖም ጀምሮ በእያንዳንዱ ኤምባሲስ ካለ የጥበቃና የሴክሬታሪ ክፍል ድረስ በማን ሲሰራ እንደቆየ ላለፉት 30 አመታት የኢትዮጵያ የውጭ ጉዳይ ሚኒስትርና የዲፕሎማሲ ስርዓት በህወሓቶች እንደተጠቀሙበት እንደነበረ ይሄን ያውቃል መንግስት። በዚህ በኩል ዝግጅት ሳይደረግ ነው ጦርነቱ የተገኘው እንድል እንኳን ማብራራት አቅቶት ነው መንግስት ያን ያክል ጫና ሲደረግ የነበረው። ትናንትና ወዲያ ጠቅላይ ሚኒስትሩ የዛሬ 40 አመት በመጡበት መንገድና የዛሬ 40 አመት በሰሩበት ፕሮፓጋንዳ ተመልሶ መምጣት ይፈልጋሉ። እሱን ግን እኛ ተረድተናል እያሉ ነው። አልተረዱ ቢረዱ ኑሮ አሁን ተግባራዊ ነገር ነው የነበረ። አንዲት ጋዜጠኛ ከፊንላንድ ተነስተ ቀድም እንዳልኩ በአዲስ አበባ መቀሌ አድርጋ ተከዜ በረሃ ድረስ ሄዳ ጌታቸው ረዳን አግኝታ ቃለምልስ ዛስተመጣ
ሌሎች እርዳታ ድርጅት ሰራተኞች ደግሞ በዛው ልክ ያገኙዋቸው እንደሆነ እየተነገረ የዛሬ 40 አመት እነ ኮሆን የአሜሪካ ዲፕሎማቶች እንዴት አድርገው ከተከዜ በረሃ እንደመጣቸው የሚታወቅ የእርዳታ ድርጅቶች የዲፕሎማቶችንና ጋዜጠኞችን ህዋቶች እንዴት ተጠቀሙባቸው እንደነበረ የዛሬ 40 አመት ተጠቀሙባቸው እነ ሞኒካ ዛሬ ደግሞ ያገኙዋቸው እንደሆነ የመንገድ እየተሄደበት እየታወቀ አውቀዋለሁ ማለቶቻውን ብልጫ አያስገኝም። ብልጫ እንደወስዱ ያስደረጋቸው ነገር ምንድን ነው? አሁን መንግስት እኔ በኔ እይታ መንግስት ያፈረ ይመስለኛል። የኢትዮጵያ መንግስት ምን ብሎ ነው ያፈረው? ጦርነቱን በሶስት ሳምንት አጠናቅቄያለሁ ብሏል። ካሁን በኋላ በዛ አካባቢ በዲፕሎማሲ ስታንዳርድ ወይም ደግሞ በዓለም አቀፍ ደረጃ ለሚሆን መረጃ ጦርነት አለ የሚለው ነገር መናገር አይፈልግም መንግስት። ምክንያቱም የዲፕሎማሲ ኪሳራ ያመጣብኛል ብሎ ያሰበ ይመስለኛል። አሜሪካኖቹና ምዕራባውያን ደግሞ የሚያደርጉትን ነገር ታውቃለ። መንግስት ወደ ድርድር መምጣት አለበት። ህዋቶች የሚፈልጉት ነገር ነው። ወደ ጠረጴዛ እንምጣ። የከፋ ወታደራዊ ልቂት ሳይደረግ ሲቪሎች ሳይጎዱ ወደ ጠረጴዛ እንምጣ የሚለው የህዋት ፍላጎት ነው ተብሎ ስለታሰበና ይሄ በፍጹም ባሸነፍኩት ኃይል ላይ እንደ ዱቄት ባየር ላይ በበተንኩት ኃይል ላይ ይሄ ሐሳብ ደግሞ ሊመጣ ይገባም የሚለው ነገር መንግስትን ሰቅዞ ያዘው ይመስለኛል። ይሄንን ለህዝብ እንኳን መናገር ባይችል የህዝብን ሞራልና የመንግስትን ፕሮቶኮል ከመጠበቅ አንፃር በዚህ መንገድ ይከድበታል ቢባልም እንኳን ግን አሁን ዲፕሎማሲ ላይ የሆነ ያለው ነገር ያው ነው። ጋዜጠኞቹ የመስክ ስራ ለመስራት የሚንቀሳቀሱበት አገር የሚቆጣጠረው ኢትዮጵያ መንግስት ነው። የጋዜጠኞቹን እግር ተከትሎ ታጣቂዎችን ማደን ባይቻልም እንኳን ከውጭ እነዚህ ጋዜጠኞች የሚያወጧቸው መረጃዎች እና እዛ ያገኙት ሀቅ ምን ሊመስል እንደሚችል በዛ ልክ መንግስት መዘጋጀት ነበረበት። ትላንትና አይተው ሲኤንኤን ይዞት የወጣውን ሰፊ ዘገባ ገደል ውስጥ የተጣሉ አስክሬኖችን ገደል ውስጥ የተጣሉ የሰው ልጅ ቅሬቶችን አግኝቻለሁ። ይሄን ደግሞ ከወታደሮች ተንቀሳቃሽ ስልክ አንፃር አያይዞ የሰራውን ዘገባ አይተዋል። እንደዚህ ያሉ ነገሮች ተደምረው ወዴት ይመጣሉ? አሁንም መንግስት በትኩረት መንቀሳቀስ ካልቻለ አሁን በቅርብ ጊዜ አሜሪካኖች ወደ ጠረጴዛ ተመለሱ የሚለው አሳታፊና ሁሉን አቀፍ ድርድር ተቀመጡ የሚለው እንደ ዱቄት የተፈተነውን ህወሓትን ከመሬት ፈንቅለው የሚያመጡበት መንገድ እየተመቻቸ ይመስለኛል። ስለዚህ መንግስት አሁንም ዲፕሎማሲው ላይ ምናልባት ሰሞኑን የተከተለው ወይ ደግሞ በዚህ 10 ወራት የተከተለው ዲፕሎማሲ መንገድ በቂ አለመሆኑን ገምግሞ የተሻለ ዲፕሎማሲ መስራት አለበት። የትግራይ ክልል ዲፕሎማሲ ብቻ አይደለም ትግራይ ክልል ውስጥ ያለውን ነገርም የማስረዳትና የመረዳት ሁኔታዎች ሊኖሩ ይገባል። ምናልባት መንግስት ጊዜ አስተዳደር አዋቀር ቆለ በዚህ 8 ወራት ውስጥ የተዋቀረው ጊዜ አስተዳደር ምን ይመስላል? ስንቶቹ ተገደሉ ለህዋት መረጃ አንሰጥም በማለትና ለኢትዮጵያነት ስለታመኑ ስንቶቹ ተገደሉ? ስንቶቹ መረጃና ሀብት ይዘው ሄዱ? ስንቶቹ የማከለው መንግስቱን አጠቃላይ መረጃዎች ወስደው ለታዳጊዎቹ አስረከቧቸው የሚለው ነገር እንደገና መፈተሽ አለበት። ስለዚህ በእነዚህ ሁለት መንገዶች የጊዜው አስተዳደሩን በመፈተሽ በኩል የዲፕሎማሲውን ስራ ማጠናከር በመሄድ በኩል እንደገና ደግሞ ምናልባት ይሄ ጉዳይ መንግስት ራሱ የሚያቆም ከሆነና መንግስት ሊሄድበት የሚገባም ከሆነ የኢትዮጵያ ወታደራዊ መኮንኖች አሁን በዛ አካባቢ የተንቀሳቀሱ ያሉት ወታደራዊ መኮንኖች እነማን ናቸው? ህወሓት በትክክል እንዲደመሰስ የሚፈልጉ ናቸው ወይስ ደግሞ እንደተባለው ህወሓት የብሔር ብሔረሰቦች ጠበቃ ነው የሚለውን አምነው የሚቀበሉና ለኢትዮጵያ አደጋነቱን የማይገነዘቡ ሰዎች አሉ ወይ በዛ ውስጥ የሚለው እንደገና ሊፈተሽ ይገባል። ይሄ አሁንም በደርግ ዘመን አንዳንድ መኮንኖች የወታደሩን ሞራል የሚለካ የወታደሩን አጠቃላይ ሎጂስቲክስ በመውደብና በመሸጥ ከጥላት ጋር መረጃ በመለዋወጥ የወታደሩ ሞራል የነኩበት ሁኔታ እንዳይመጣ ወታደራዊ ውስጡን ወታደራዊ ሁኔታውን መንግስት መፈተሽ አለበት። በፍጹም አንተም እኔም እንደምናምነው እኮ ህወሓት አሁን እንኳን ከኢትዮጵያ ትልቁ ሰራዊት ጋራ ከየትኛውም ያካባቢ ኃይል ጋር እኮ የሚመጣጠን ኃይል የለውም ታውቃለህ። ምናልባት በተለየ ሁኔታ መረጃዎች ከኢትዮጵያ ወታደራዊ ምንጮች መረጃዎች ካልሾለኩለት በዛ ሁኔታ ካልሄደ በስተቀር እንደ አውሮፕላን ጥያለው መትቼ ጥያለው ብሏል። ወታደራዊ አውሮፕላን ትልልቅ ዲፖዎችን በምርኮ አግኝቻለሁ ብሏል። በርካታ ወታደሮችን እየማረኩ ነው ብሏል። ይሄ ፕሮፓጋንዳ ነው ብለን ብንተወው እንኳ በዚህ በኩል አገግሞ ለመምጣት ግን የሚደረጉትን እንቅስቃሴዎች መደረያ ያሉትን መካድ አይቻልም። ይሄ ዝም ብሎ ይመጣ ሊሆን አይችልም። ዝም ብሎ ይመጣ አይሆንም። የተገኘ ነገር ከሌለና መረጃ ካልሾለከ ስለዚህ መንግስት ውስጡንም ውጭንም በደንብ ማየት አለበት። በተለይ የኢትዮጵያ መንግስት በዚህ ሁኔታ የሚዘናጋ ከሆነ ግን
የአማራ ኃይል ግን ለብቻው ይሄን ጉዳይ እንደገና ቆሞ መጠበቅ አለበት። ተዝቶበታል እየተዛተበት ነው አሁን እየሆነ ያለው ይሄ ነው። ሁለተኛ ደግሞ ላለፉት 30 አመታት ከነበረው በከፋው ሁኔታ የሚመጡ ነገሮች ኖራሉ። የመሬት ጥያቄዎች አሉ። እንግዲህ የወልቃይትም የራያም የጠለምትም ያበርገልኝና ሌሎች መሬት ጥያቄዎች አሉ። እነዚህ ጥያቄዎች አሁን የማንነት ጥያቄዎች ተመልሰዋል ከተባለ በዚህ ሁኔታ ስንት ጊዜ ይቀጥላሉ የሚለው የተለየ ነገር ስለሚያስፈልገው በሁለት መንገድ ማየት ያስፈልጋል የሚል ሐሳብ ነው ያለኝ። ዲፕሎማሲው ላይ ግን በተደጋጋሚ ነግረናል። በተደጋጋሚ እንደ ዜጋም እንደ ሚዲያም ሆነ ያለበት ነገር በተደጋጋሚ ሲያቀርብን ብለናል። አሁንም ግን የኢትዮጵያ መንግስት የዲፕሎማሲ ብልጫውን መልሶ ማያዝ የቻለበት ሁኔታ የለም። በተለይ ከህወሓት አንጻር ቀድም አንተ ዳልከው ከ አክሱም የሲቪል ሰዎች ግድያ ጀምሮ እስከ ቶጎጋው የአውሮፕላን ግጭት ድረስ የአውሮፕላን ጭፍጨፋ አለ የሚለው ድረስ እንደ ሲቪሎችን እየተጠቀሙባቸው እንደሆነ ትላንትና ጌታቸው ረዳ ከህፃናት መሃል ቆሞ ሲታይ የነበረውን ፎቶሱን እየተመለከትከው ስለሆነ አሁን ይሄንን መንገድ ይሄንን ሁኔታ ለምን እነሱ እየተጠቀሙበት ከሆነ የሲቪል ህፃናቶችን ለጦርነት ያስገቡ በህፃናቶችና በሲቪሎች መካከል እየተሽለከለቁ ጥቃት እየፈጸሙ ነው የኢትዮጵያን መንግስት ለምን ኢትዮጵያን ህልውና አደጋ ላይ የሚጥሉ ኃይሎችን በዚህ ልክ መሆኑን ግን ማሳየት አልቻለም። ለሆኑ ነገሮችን መግለጫ ሰጥ እየሰማን አይደለም። ለሀገር ውስጥ ማህበረሰቡ መረጃ በሚገባው ልክ ሊሰጠው ይገባል። ለውጭም የዲፕሎማሲና ለዲፕሎማቲክ ኮሚኒቲውም መረጃ ያስፈልጋል። ሀገሪቱን የሚጠቅም የዲፕሎማሲ ስራ መስራት ያስፈልጋል። ይሄም አይሆን ከሆነ ግን አሁን በተናገርንበት በቅርብ ጊዜ ምራባያን እጅ ጠምዘው ወደ ጠረጴዛ ነው ማለታቸው አይቀርም። እሱ ደግሞ ማንን ዋጋ ያስከፍላል ማንን ይጎዳል የሚለውን እንግዲህ በዚህ እድሜያችን ያየነው ኤክስፒሪንስ ድጋሚ አንክደው በአይናችን ያየነው ትላንት የሆነበትን በኢትዮጵያ ላይ ነው። እኛም ደግሞ እንዳማራ ደግሞ የሆነውን ደግሞ ለይቶ ማየት ያስፈልጋል የሚል ሐሳብ ነው ያለኝ። ማለት በጣም አመሰግናለሁ በእንጣለ ነበርን ቆይታ። የተከበራችሁ ተመልካቾቻችን የዛሬው ንጻ አንደበት ውይይታችን ይህን ይመስል ነበር። በሌላ ርዕሰ ጉዳይ ሌላው ውይይት ይዘንላችሁን ቀርባለን። ጤና ይስጥልኝ።